በቃ አመሰግናለሁ አባቴ። እኔ ጌታ አልባሽ አብሯሽ ጮማ የጌታ 50 ሰው ግምት የመጣው ሰው ዋስ ይላል። ሩድዬ ቀብራራ ብለሽ ብትመጪ እንኳን ስለ ቁርስሽ ለምሳሽ አታጪ ተባለልህ። ገኔ መብረቁ ደረሰባቸው ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቁም ተብሏል። ስማ ስማ፣ መች ቀረለት ለአንተ ነኝ። እሺ ገኒ ጠፋ ብለን ተጨንቀንልሃል። ይሄ ነገር አላማረኝ እንድትገባ ላይ ነው መሰለኝ። ኖርማል ኖርማል። ገኒ ጠፋ ብለን ተጨንቀንልሃል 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 ተጨንቀንልሃል። ገኒ ጠፋ ብለን ተጨንቀንልሃል። በጣም የበሰለ ብርቱካን መስልሃል። አላማረኝም። ሽራብን እኮ ነው አይደለኝም። አይደለኝ ይገባኛል። ደምቱ ነው በስርዓት ቢቢ ጽፏል። ተቀበል። እሺ ኡቭ ነው እስቀርፓፕ የአገሩ ቋንቋ። ውፍ ነው እስክርባፕ ነው የሀገሩ ቋንቋ። ውፍ ነው እስክርባፕ ነው የሀገሩ ቋንቋ። ትርጉሙ ለየቅል እንደ ቀን ጨረቃ። እኔ አላውቀውም ግጥሙን። ዲ አለች የት ናት ዲ የት ናት ስላቸው አዲስ አበባ አሉ። ዲ የት ናት ስላቸው ዲያና የት ናት ስላቸው አዲስ አበባ አሉ አዲስ አበባ አሉ አዲስ አበባ አሉ። የት ናት ስላቸው አዲስ አበባ አሉ አዲስ አበባ አሉ። ግን እሷን ምኗ ላይ ያንጠለጥላሉ። ላስገባት ይደገማል። እዚህ ብቻ ይደገማል። ይባ እንዲ ኔ ይህንንም አናልፍም። እኔ እኔ ዝቅጠቀጥ ገና በመጀመሪያ ዙር ሊደፋ ነው። ሰላም ዲ እሱ አይጥፋ እንጂ የሚንጠለጠለው እሱ አይጥፋ እንጂ የሚንጠለጠለው እሱ አይጥፋ እንጂ የሚንጠለጠለው። ዲ እጅ ስትገባ መስቀያው ብዙ ነው። ዳግም በላይ ተቀበል። እሺ ዶላር አበዳሪ ሲያጡ እና ብቹ ጉብልዬን ዶላር
ዶላርን አበዳሪ ግንብልየ ሲያቱ እናቢቹ ግንብልየ ኒሩን አበዳሪ ግንብልየ ሲያቱ እናቢቹ በኢትዮጵያ ወንድ ቂጥ ብድር አመቻቹ ይላል። አልሰማነው ዜና አለ ያልኩ ለዚህ ነው። ምን ለማለት ነው ግን? መጣቆ የሰማችሁት ነገር አለ? ወንድ ሽያጭ ተጀምሯል። ዝናቡ መጣብኝ ሮጬ ላምልጥ ዝናቡ መጣብኝ ሮጬ ላምልጥ ራ ዝናቡ መጣብኝ ሮጬ ላምልጥ ድራሹን ያጥፋልኝ ሞጣ ሚሉት ፍልጥ እኔ አላልኩም ሞጣ ይሁን አላልኩም እኔን ተወኝ ጀርመን ከመጣ ግና በለው እኔ ድያለሁ በለው እስኪ ጋብዟቸውና ከምግብ መጠጡ ጋበዝ ጋበዝንና ከምግብ መጠጡ ሮዲ ጋበዝን ጋበዝንና ከምግብ መጠጡ ደሞ ብለው ብለው በጌታችን መጡ ብሏል። ተቀበልገኒ ዳጊ ያለህ እንዴ? ላስገባው ዳጊ ካለስ አስገባ። ቋንዲ ዳጊ አለ ዳግመኒ ነው አለ ሴት ሄዳል አለ ዝም ብዬ ላስገባ። እስኪ ያላችሁ እንትን ላይ አለን አንድ ሰው ማስገቢያ አለ ሰጦች የመርጫ አስገብቻ ነው እንግዲህ ገቡት። ተፈራረሙብን እኔ ገኒ ሳሚ ጽፎልሃል ባለፈው ላካፍለው ስትል ሰምቶ ምንም ማካፍል ላካፍል በነጭ ኩባያ ጠላውን ቀምቅሞ ያዘኝ በነጭ ኩባያ ጠላውን ቀምቅሞ በነጭ ኩባያ ጠላውን ቀምቅሞ ገኔ ተመለሰ የራስ ቅሉ ገጥሞ በኢየሱስ ተቀበል ገኒ ተያዥ ነው። ሳሚ ከምር ሳሚ ቀጥ ተቀበል ተያዥ ነው። ቁርጡን አጣጥሙ ለኔ ቁርጡን ለራስ ነው። ቁርጡን አጣጥሙ የሰበት አህያ ቁርጡን አጣጥሞ የሰበታያ ኡፍ ነው ይለናል የናዙ ዝርያ። ስክርባብ ኡፍ ነው እኔ ኡፍ ሲባል እንዴት ላል ቀና ትላል። ስክርባብ ምንድን ነው ትላል። ዛሬ ይዛችሁኛል። ምንድን ነው? ለዲ ነው ምንድን ልታስወጉኝ ነው? እንዲ ተቀበል ለዲ ነው ምላሽ መሰለኝ። እና ማን ነው የገጠመው የዲ ነቃንቆ? ማን ነው የገጠመው
አሳ ማጥመጃዬ እንዴት ነሽ? መንጠቆ በኢየሱስ ማን ነው? ቦል ከውጣ የተጣፈውን ነው ዲ ይቅርታ እሱማ ጠምዶኛል። አይገርምህ? ይደገም እየተባለ ነው የሚደግም ይድገም በባለ ይደገም ብሎ የጻፈው ገኒ ተቀበል። ማርቲ ይስሐቅ እንዴት ናችሁ? አማን ናችሁ?